ከጨለንቆን የመጣሁት ምስራቅ አድርጌ ጨለንቆን ከተማ መጣቁ የመጣ ነው አራት ሆነን ነው አንድ የታመመች እህት ይዘን ስሜ ዮሐንስ አለማየሁ ይባላል የታመመች እህት ይዘን እኔ እናቴ ወንድሜ እና የታመመች እህት ይሆነን መጣን እኔ ከነሱ በፊት በቲቪ ቻናል ስከታተል ነብይ ደረሰ የመርገም ሰበራ ቀን ነበር በዚህ ወር ሁለት ቀን ያቺን ቀን በጉጉት ወደዚህ ለመምጣት በጣም ጓጉቼ ለመምጣት ስታገል በተለያየ ሁኔታ መምጣት አልቻልኩም ቀኑ እንደምንም አለፈች ከዛ ደግሞ ቤተሰቦቼን ስሰማ እናቴም እጣ አውጥታ እንቺ ልጅ ዘን እንዳለን ብላ ደብረዘይት ወጣቆ ነብይ ደረሰ ጋር ልንሄድ ነው ምናምን ስትል ከእናቴ ሰማውና በቃ አብረን እንሄዳለን መቼ እንሂድ ያቺ ቀን አለፈች سنነጋገር በሐሙስ ማታ በራሲዮ ፍቃድ እኔ ፕሮግራም አወጣውና ተነስተን መጣን መጣን እዚህ ግቢ አርብ ከሰዓት ገባን ከሰዓት ስንገባ እኔና ወንድሜ እዚህ ጋር ተነጋገርን ግቢ ውስጥ ምን እናድርግ ያው እሷ ጌስት ሃውስ መግባት አለባት አለ እንደዛ አልካው እሷና አንተ ግቡ አሁን ጠዋት ጌስት ሃውስ ተገልግለው ሲወጡ መጣን እዚህ እና ብሎኝ መጣው በባጃጅ ወንድሜ ምንድነው የተፈጠረው ምን ለውጥ አላልኩት እና እግዚአብሔርን አመስግኑ ገና ስትገባ አለ ወንድሜ ይሄ የቄስ ድግምት አለበት ሰባት ጊዜ ፎቶዋን ወስዶ ደግሞባታል ሲል ምን በድዬ ምን አርጋያቸው ነው ብላ አለቀሰች አለ ተናግራ አጣቀም አንድ አመት ምናምን ነው የተኛችው እኔንም አትለይም ቤተሰባት ለይም አፎ አይናገርም ታስራለች ምን አርግቼ ነው ብላ ነብይ ደረሰ ፊት አለቀሰች ሲለኝ በጣም ደነገኩ ነኝ እና እግዚአብሔር የን ትልቅ ደንቅ ነገር አድርጎልና በጣም ደስ ብሎናል በታችን መዳን እና እሁድ ቀዳሜን አርፈን እሁድ ፕሮግራም ተካፈልን እሁድ ፕሮግራም ተዋስን ካፈል እህታችን ቤት ባለንበት ቦታ ተዋስና እናናግራት ወደ ቤትም ስናስደውላት ምን ስል መናገር ጀመረች እየተናገረች ነው እሁድ ተዋት እዛ ጋር ቁጭ ብዬ ነበር ከዛ ቁጭ ብዬ የሆነ ሰው ሮጦ እዚህ ጋር ቀደመኝ እኔን እየታገለኝ ነበር ነገሮች አስከረውኛል እኔ የፈለኩት ማንንም ሰው እንት እንዳይል ሮጦ እዚህ ጋር ለመድረስ ነው የሆነ ሰው ቀደመኝና ውስጤ የተቆጣ መጥቶ መድረኩን ነክቶ ተመለሰ ከዛ ነብይ ደረሰ ምክንያቱም ባላቅም የሆነ ሰው ጠራ ሁለት ሰው ሲመጣ ሶስተኛ ሮጬ መጣው አልጠራሁም ሲለኝ ታምናለ ሲለኝ ቆምኩኝ በጥላው አለፈ እግዚአብሔር አምላክ በምን ይሰራል በጥላ ይሰራ ነበር የእግዚአብሔር ኃይል በጥላውስ ምን ይላል ያልፋል የእግዚአብሔር መንግስት ውስጥ ምን አይነት ባህል አለ ብትሉኝ ማንኛውም ነገር አው እምነቱ ነው ጌት ኦራሻ ኪዳቮስ ያፓ አያችሁ አ ና ዚጋ ቁም እምነቱ በጣም ይገርም ቁም እሱ ጋ ቁም አው ኦ ና ዚጋ ሁን አንድ ሴት ጨምራለሁ ማሪጋ ኖቫ ሲያክላፍ የእግዚአብሔር ኃይል እንዲነካው ይፈልግ ነይ ዛገ ሂጅ ከሶስተኛው ጎን አልጠራሁም ቆይ ጠራለሁ ሶስት ሰው ነው የፈለኩት አው ሶስት ሰው ቁም እሱ ጋ ታምናለህ ኦኬ ሻራት ይሁን ያኪትን ስጠው ሁን ወደ ተጋበል ምንም አይደለም ማረገው ነው አባ ይሁንት እንደሆነ ያዩ ዘን ከዛሬ ጀምሮ ላይፋቸውን የሚቀይር የእግዚአብሔር ኃይል እንዲገናኛቸው ጸልያለሁ አሜን ያው ነ የኔ ጥላ ዛጋ ደርሷል ምንም አይደለም እኔ ጥላዬን ብቻ በላያቸው ላይ ያሳልፋለሁ አሜን ከዛ ፕሮግራም ተካፍለን ሄድን መሳበልተን ምን ብለን سنነጋገር ስልኬን ከፈትኩ መሳየ በላን ይላል ስልኬን ስከፍት ለኔ የሆነልኝ እህቴን ጨርሻለሁ ስልኬን ስከፍት ስልኬ ውስጥ ወደ 43 ስልክ አልተነሳም እና እኔ ደግሞ ከዛ በፊት ወደዚህ ለመምጣት የፈለኩት ጭንገፋ በኢኮኖሚ በስራ በመናምን ላይ ጭንገፋ አለመሳካት መናምን አለ ይሄንን ተንተርሼ ነው መጣሁት ልክ ስመጣ የዛን ቀን መሳበልተን ስልክ ስከፍት ስልኩን ያናገርኩኝ ቀጥታ ሱቅ ትቼ መጣው ሳለ ሱቅ ያለው ልጅ ደወልኩ ስደውል ለምንድነው የደወልከው አይደለም እኮ የሆነ ጨው በሲኖ ነው 284 ኩንታል ሳይጠይቅ ምን ሳይል መጥቶ መደብር ጋር ቆመ የማነስ እንለው አልናገራለ ተመልሶ እንደገና ተኛለው ብሎ ሄደ እንደገና ደግሞ ሌላ የተደወሉ ስልኮችን መደወል ሲጀምር አንድ ደንበኛ ነበር ይኑራ ምን ነው ጠፋብን የእንሰሞን ስልክን ዘጋ እኔ ደግሞ ከቤት ስነሳ
ይሄ መርገም የመጣው በጉዳይ ከላይ ላይ እንት ሳይል ስልክ የተባለ አላስተናግድም ስራም አላስተናግድም ብዬ ወደኔ የነበረ ብር ለሰው ያስገባው ምንም ነገር ስራ አቁሜ ነው መጣሁት ሳንነጋገር ሳያዝ ምን ሳልል 284 ኩንታል ጨው መጥቶ መጀመሪያ ከዚህ እንደ ጌስታውስ የሚሆን ቦታ ነው ሱቁ አስፋልት ላይ ተደውሎ ተፈላልገን ተጠያይቀን ነበር የሚገባው ምንም እንት ሳይል መጣ ራሱ መልሶ ስልኩንም አድራሻውንም ምንም ስልክ ተሰጥቶኛል እሱ ስልኩን ከከፈተ እሱን አናግሬ አራግፋለሁ ከሱ ውጪ ነገርየው በስንት መሰናክል ነው የመጣው በካሽ የሚገዛው አለ ፈላጊ አለ ደላሎች እየተረባረቡበት ነው ሰውየው ተነስተው መኪናውን አንስቶ የት ሄደ ታዲያ ማዲያተኛለሁ ብሎ ሄደ የዮሐንስ ነው አላለም አላለም የማን ነው አለ አልናገር ማለ ስልክ ተሰጥቶኛል ስልኩን ሲከፍትልኝ ከዛ የደንበኛዬን ስልክ አናግሬ ይሄ አዲስ ስልክ ብዙ ተደውላል ስደውልበት ምንድነው አንተ ለምን ደወልክ ስለው አንተ ጋር ጨው በዚህ ስልክ ጨው አድርስ ብዬ ተልኬ ነው እና አሁን የኔ ያለው ታወርድልኛል አታወር እኔ እኮ ያለው ቸርች ነው ብለውኝ እኮ ስንት ቸርች ሄጂ አጣውከ ለምን ትጫወትብኛል አሁን ታወርድልኛል አታወርድልኝም አጭር ቃል ንገረኝ እሺ 15 ደቂቃ ታገስ እኔን ታቀኛለህ አላውቅም 15 ደቂቃ ታገሰኝ 15 ደቂቃ በኋላ ደውዬ እንትላለሱል አሁንም እኔን ካገኘ በኋላ ቀጥታ መደብር ሄዶ ለሰውየው እንዳውም በዛ በሰዎች እንትን ሰክሯል ቀጥታ አውርዱልኝ ብሎ መደብር እየተጨቃጨቀ ደረስኩ ስመለስ እሺ አውርዱለት ከዛ ምን ይሰጥ 5000 ብር ስጡት ብዬ የተደወለልኝን ሰጥቼ ወዲያውኑ ወንድሜ ምን አልኩት እኔ የኔ ጉዳይ የመጣውበት ቆይ እንሄዳለን አንሄድም አልኳቸው አሁን የሁድም ፕሮግራም ተካፍለን አንሄድም እናቴ ማክሰኞ ፕሮግራም ተካፍለን ነው እንጂ አንሄድም እኔ ደግሞ የኔ መጣውበት ነገር 100% እንደተስተካከለልኝ ነው ማምነውና የሚሰማኝ እሄዳለሁ አልኩት ወንድሜ ሂድ እሺ መሳበላን ወጣ አልኩ ደወልኩ አስፋልት ላይ መኪና ገባው አዳማ ሲደውል ጓደኞች ያሉ ቲማንቲም ልጭኑ የሚመጡ አዳማ ሲደውል መኪና ቆማል ቶሎና ወጣው ሄድኩኝ ለሊ 8 ሰዓት ቤት አንኳኩቼ ገባው በሬ ላይ ነው መኪና የሚቆመው ገባው ጣዋት ወደዚህ ደውዬ እህቴን ስናናገራት ልጆቼን ሁሉ ማናገር ጀመረች እንዳውም አድራ ለውጥ ጀመረች እህቴም የኔ ጉዳይ አሁን ጣዋት ጫውን የወሰድኩትን ጫው ዘይት ምናምን የተወሰድኩት አለ በሃይላንድ ውስጥ ጫውን በጠበጥኩትና ሱቆቼን ጫው ላይ ምናምን ያ የወረደው ጫን ጫው አሁን አንድ ጊዜ ወርዶ ለሳምንታት ምናምን ነበር መጨነቅበት ያላዘዝኩት በፕሮግራም ነው የመጣው 50 ኩንታል ለማምጣት በጣም ጭንቀት ነው 204 መጥቶ ጣዋቱኑ ቢዚ ሆንኩኝ እኔ ለአንዱ 50 ለአንዱ 30 ወደ ገጠር መላክ ጀመርኩ ዝም ብዬ ከዛ ተረጋጋው ሰኞ ሰራውዬ ማታ ስልክ ይደወላል ተኝቻለሁ የባለቤት የት ደውላለች እከሌ የሚባል ጠንቋይ ሞተ ምናምን ወንድ ብዬ ከመሬት ተነስቼ ዘለልኩ ስዘል ባለቤቴ ምን ማለት ነው ሰው እኮ ነው የሞተው ወንድ ብዬ ስልኬን የ16 ደቂቃ ሲቆይ ወደ ምደውልበት ግራ ገባኝ ወደዚህ ለማን ልክ ኳስ እንደሚያይ ሰው እና ምደውልበት ወንድሜ እዚህ አለ ወንድሜ ላይ ደወልኩና እንደዚህ አይነት ነገር አለ ይሄ ሰውዬ ከዚህ በፊትም ከሰው ጋራ የሆነ ቤት እየቃምኩ የሆነ ጽሁፍ ጽፎ ሰጥቶኝ እንኳን ድርጅቴ ሊለውጥ ከሀገር አውጥቶኝ ሶማሌ ልንክ ስንከራተት ከረምኩኝ እንደዚህ ብለው ደወሉልኝና መስክርልኝ ጨለንቆ ላይ ስራ ተጀምሯል አምኜ የመጣሁት ነገር እየተከናወነና መስክር ብዬ ደወልኩለት ወንድሜም መሰከረም ኢየሱስ ክርስቶስ ክርስቶስ ነው ነገሩ እንደዚህ ነው ትንሽ ሰፋ ስለሚል ለማሳጠር ሞክሯል ግን ወንድሙ ባለፈው ጊዜ መስክሯል ሁሉ አዎ እንደተመስክሯል ይሄ ሰው በጥላ ነው የእግዚአብሔር ታምራት በጥላ አለፈባቸዋል ጥላ አለ ያገለግላል ብላያቸው ገና እዚህ ሲያደርግ እሱ ምሳ ሰዓት 43 ስልክ ተደወለ ሰው 50 ኩንታል ለመጨረስ ረጅም ጊዜ ነው የሚፈጅበት በዚህ ላይ ደግሞ ጨውንም ለማግኘት ግን እዚህ ወዲያው እንደተጸለየ ስልኩ ተደወለ ነው የሚለው 285 ኩንታል በር ላይ ቆሞ እሱን ካላገኘው አልወጣ አለ ለእኔ ይሄ ታምር ነው እግዚአብሔር አመስግኑ እስቲ ይሄ ብቻ ነው ከጀጀው ወዲያው ደግሞ እንዳለ ጨረስኩ ይሄ ብቻ አይደለም አበለጽጋለሁ ያለ ሲጫወትብኝ የነበረ ሟርተኛ በዛውን ቀን ሞት ባደረ ነው ምስክርነቱ ለጌታ ከፍ ያለ እልልታና ጭብጨባ እመስግኑና እግዚአብሔር አመስግኑ ጌታ ይባረክ እሺ ወንድሜ እና አሁን የቀረኝ ነገር ሁለት ቀን እዚህ ከመጣው በኋላ ከዛ ፊትም ያለውን ነገር ሁላ ምንም ነገር እዚህ ሳልነካ አልሰራም ብዬ ነበር የመጣሁት ሁለት ቀን ውስጥ ወንድሜ እንደገና መጣ ከመጣ በኋላ አሁን ቅዳሜ ለት ደግሞ ሌላ ጫው መጥቶ እንደዚህ እኔን ለማወክና እኔን ለማደናገር ሰይጣን ይፈልጋል መቼም እንትን ሲል ደወልኩ መጡ እነሱ የመጡ ቀን ስለ
እዚህ የመሰከረው ምስክርነት ስለቆ አገልጋዩ ይደገማል አላለኝ። ቀዳሜለት ደሞ ሰዎቹ ኔትወርክ አላቸው ኃይለኛ ሰዎች ናቸው ወንድምየው ተደገመ። ሰው መጥቶ መኪና ይዞ መጥቶ በሬ ላይ እናና ቀብር እንሂድ ምናም ምንድነው እንትና የሼካው ወንድም እንደገና ሞታል ምናም። እኔ ደሞ ዛሬ የመጣው ሰይጣን ላቃጥል ነው። መጀመሪያ ትልቁ እኔ ታመር ይሆነልኝ ቆየ ዘር ሲባል በቸርች በቴሌቪዥን አየውና ዘራው መንገደኛ አዋሽ ባንክ ሰራተኛ ጣራውትና ቁጥሩን ከቴሌቪዥን ላይ ወጥቼ ሰጣውትና አንካየንን ዘር አስገባልኝ። ቆየውና ሰሞኑን ደሞ ዘር ሲባል ተነስቼ ዘራው ስልክ ቁጥር መናምን ያስኩበት ቴሌቪዥን እንትን ስልኬን ከቤት ውስጥ አጣው። ከዚህ ከሄደ በኋላ ስልኬ ተገኘ የሥራ ስልክ ብዙ ሌላ ሲም ካወጣው በኋላ እንደገና ስልኩ ተገኘ ስልኩን ይዤ መጥቻለሁ። ሰይጣን ደሞ እኔ በቴሌቪዥን በንግድ ባንክ ውስጥ የምዘራውን ዘር ሪሲት ይዛችሁ ነው ሲባል እንኳን ሪሲት ሁለት ጊዜ አጣው። ዘሩን ዘርቼ ሪሲት ሲል ማሽኑ ተበላሸ። ወደዚህ ለመጣ ያልኩ ቀን እስከ 11 ቀን ቆይቼ አቃተኝ። ባለቤቴ ምን እዚህ ያለው አስገባጭ ለሷም ሪሲት አልሰጣትም። ሶስተኛ ዙር ዘራን። እንዳውም ሰይጣን እዚህ ጋር እንትን ዘይትና ጨው ሲሰጠ የእግዚአብሔር ሰው ተጋፍቼ መጣው ያለችኝ ወረቀት አንድ አገልጋይ እዛ ሰጠኝ። ተጋፍቼ መጣው ሰው ሪሲት ይዟል በጣም ተሰማኝ። ግን እሱ እንትን ሲል የሆነ አገልጋይ እንትን ሲለኝ ከፊቴ አጣሁት። አዎ ምን ነክቶ ነው አንተ አገልጋዩን ከፊቴ ሰወርከው ምናምን አልኩና ሄጄ ከቢሮ ወሰድኩኝ። ጨውንም ሰይጣን እኔ በቴሌቪዥን የምዘራትን ትንሽ ዘር በጓሮ የምዘራትን ሲያቃጥለው ሲናደድ የተለያየ ነገር እንትን ሲል በማሳል ዘራ ከዛ ከ84 ኩንታል ጨው ላይ ያገኘሁትን ውጤት ሰርቼ ያው የተጸለየበት ጃኬት አለ የዛን ቀን ጉደኛ ጃኬት አምጥልኝና እዚህ ላይ ዘራዋለሁ። ከዛ ከጨው ያገኘሁትን ውጤት 5 ሳንቲም 30 ቀን ሂሳቡን ሰርቼ አምጥቻለሁ። ትንሽ የምስራቅ ሰዎች ሲናገሩ ፈታ ያለ ነው ንግግራቸው፣ ትረዳላችሁ አይደለም? ለቀቅ ያለ ነው፣ ፈታ ያለ ነው። እንትን ውስጡ ሌላ ሌላ ነገር የለም፣ ንጹህ ነገር ነው። ሲያጨብጭቡ ለጌታ እግዚአብሔር አምላክ ስሙ የተባረከው። እስኪ አንድ ሰው ለጌታ እልልታና ጭብጨባ ያለ። እግዚአብሔር ትልቅ አምላክ ነው። ይሄ በህይወቱ አይቷል የጌታን እጅ። ስለዚህ ለዛ የሚሆነውን ዘር ይዤ እግዚአብሔር ቤት መጥቻለሁ ብሏል። እግዚአብሔር አምላክ ይባረክ። የመጀመሪያ ልጄ ጋራ ነው የተማከርኩት። ይህን ልጅ 10 ዓመት ልጅ አለችኝ። እንደዚህ እንደዚህ አስብ ያለው ተመልሼ ነቢይ ደረሰ ጋር ሊሄድ ነው፣ አንቺም ከኔ ጋር ትሄጃለሽ ወይ አንድ ቀን ወስድሻለሁ፣ ምንድን ነው የምታደርገው አለችኝ። የዚህን የጨው ትርፍ ወስጄ መድረኩ ላይ ዘርቼው መጣለሁ አልኳት። ጎበዝ አለች ልጅቷ፣ ሞራል ሰጠችኝ። የጎደለውን ጨው ሞላልቼ መዛዝኜ ከወጪ ቀሪ የሰራተኛ አውጥቼ 9835 ብር ይዤ መጥቻለሁ። በልቤ የሚሰማኝ ደግሞ ሰይጣን በትንሽ ለዚች አገልግሎት የተናደደውን ለትልቁ ቸርች መስሪያ 10,000 ብር አድርግቼው 165 ብር ከኪሴ ሞልቼ 10,000 ብር ገቢ ላደርግ መጥቻለሁ። ጌታ ኢየሱስ ይባርክ። ተነስ እስኪ ቆማችሁ ለጌታ ክብር አድርጉ። የእግዚአብሔር ቤት ስራ መቀጠል አለበት። እዚህ 30,000 ሰው የሚይዝ ትልቅ ቻፕል ይሰራል ብዬ ማስታወቂያ ተናግሬያለሁ። ይህም ውስጡ አለ። እግዚአብሔር ይባርክ። አሜን። ዘር የሚዘራ ሰው መልካም ሰው ነው። ምክንያቱም እግዚአብሔር ታሪኩን እንደሚቀይር የሚያምን ሰው ነው። በነገራችን ላይ ዘር የሚዘራው የእግዚአብሔር መንግስት እርሻ ላይ ሰው ልክ እንደሚዘራው እንደዛው ያጭዳል። በብዙ የሚዘራ የተነቀነቀ የተጨቆነ መጽሐፍ ነው የሚለው። አሜን። ወደ ቤት ይገባል በኢየሱስ ስም። እጆቻችሁን አንሱ። የተነቀነቀ በሉ፣ የተጨቆነ በሉ። አሜን አሜን። ትልቅ በረከት አሜን። አሁን ጀመረ። አሜን። እንደውም የጌታ መንፈስ እንደዚህ ላይ ከተማው ላይ ሚሊዮነር አደረገዋል። አሜን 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 አሜን። በኢየሱስ ስም ሆነ። አሜን። ጌታ ኢየሱስ ክርስቶስ ባርክ። ተባረክ። አሜን አሜን። እያጨበጨባችሁ ለጌታ ክብር እየሰጣችሁ ለእግዚአብሔር ለአምላካችን ክብር ተነሱ፣ ቁሙና ጨብጭቡ። እግዚአብሔር የሚዘሩ በፍጹም አይከስሙም። እግዚአብሔር ባርክ። ዘመን ተባርኳል። አንተ ታማኝ ሰው ነህ። እግዚአብሔር ለዘላለም ይታመንልሃል። አሜን። እግዚአብሔር ባርክ። እያጨበጨባችሁ ሸኙት። ተባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።